የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ይህ አሁን እየተመለከታችሁ የምትገኙት በህይወት ቲቪ እየተሰናዳ ወደ እናንተ የሚቀርብላችሁ ሳምንታዊ ባላደራነት የተሰኘ የቴሌቪዥን ፕሮግራማችን ነው ባለፉት ተከታታይ ሳምንታት ስራን የተመለከቱ ጉዳዮችን እያየን ነበር በተለይ ባለፈው ሳምንት የስራ ምንነትና የስራ አላማን ለማየት ጀምረናል በተለይም አራት የስራ አላማዎች እንዳሉ እና መንፈሳዊ የስራ አላማ አንደኛው እንደሆነ በመንፈሳዊ የስራ ዓላማ ስር እግዚአብሔር መንፈሳዊ አላማ አለው ስንል ስራ የምንሰራ ከሆነ የምንተጋ ከሆነ እግዚአብሔር ባህሪ እግዚአብሔር መልክ እግዚአብሔር ምሳሌ ያ የተካፈልነው ማንነት በእኛ ውስጥ እየተገለጠ እንደሆነ ያ ደግሞ የእግዚአብሔር አላማ በህይወታችን እንዲፈጸም ምክንያት እንደሚሆን አይተናል ሁለተኛው ደግሞ የተፈጠርነው ነው ለስራ ስለሆነ ከዚህም የተነሳ እግዚአብሔር ስራን የምንሰራበትን ተሰጦ መክሊት በውስጣችን እንዳስቀመጠ ያንን አውቀን የምንሰራ ከሆነ የእግዚአብሔር መንፈሳዊ ዓላማ በህይወታችን እንደሚፈጸም አይተናል ሶስተኛው ስራ ታላቁን ተልእኮ ወንጌልን የምንሰብክበት ለሌሎች ብርሃን የምንሆንበት መሆኑን ተመልክተናል እንግዲህ ስራ ሐዋርያው ቅዱስ ጳውሎስ እንዳለ በእኔ አይነት ሁኔታ ልጁ ኢየሱስ ክርስቶስ ይገለጥ ዘንድ በወደደ ጊዜ ወዲያው ከደምና ከስጋ ጋር አልተማከርኩም እንዳለ በእኛ አይነት ሁኔታ ክርስቶስ እንዲገለጥ በስራ ውስጥ እግዚአብሔር መንፈሳዊ ዓላማ በእኛ እንዳለብን ይህንን እያነሳን ነበረ እንግዲህ በእኛ አይነት ሁኔታ ሊስትሮ ሁን የጉሊት ቸርቻሪ ሁን ጥበቃ ሁን የመዝገብ ቤት ሰራተኛ ሁን ባለስልጣን ሁን ከንቲባ ሁን ጠበቃ ሁን መምህር ሁን ሀኪም ሁን የገቢዎች ጉምሮክ ሰራተኛ ቀረጥ ሰብሳቢ ሁን ነጋዴ ሁን ቸርቻሪ ሁን ገበሬ ሁን አትክልተኛ ሁን በአንተ አይነት ሁኔታ ክርስቶስ እንዲገለጥ እግዚአብሔር ፈቃድ ነው። ከደምና ከስጋ ጋር መማከር በጣም የተለመደ ነው ብዙ የተለመዱ ነገሮች አሉ እኛ ምድር ላይ የወንጌል ሰባኪዎች አድርገን የምናስባቸው የወርቀ ለብ የሚሰፍርላቸው ወንጌላውያንን ወይም ሚስዮናውያንን ነው ይሄ ትክክል አይደለም ሁላችንም በአንያ ጴጥሮስ ምራፍ 9 መሰረት የንጉሥ ካህናት ለርስቱ የተለየን ወገን የእርሱን በጎነት የምንናገር ለዚያ የተጠራን እንደሆነን የእግዚአብሔር ቃል ይናገረናል አለ ኤፌሶን አራት አስርም ላይ እያንዳንዳችን እንድናገለግል የጸጋ ስጦታ እንደተቀበልን እርስ በርሳችን በዚያ እንድናገለግል እግዚአብሔር ቃል ይናገረናል በተለይም የዓለም ብርሃን እንድንሆን ጨው እንድንሆን በእኛ አይነት ሁኔታ ክርስቶስ እንዲገለጥ ሾፌር ከሆንክ በአንተ አይነት ሁኔታ ለተሳፋሪው ክርስቶስ እንዲገለጥ ረዳት ከሆንክ በአንተ አይነት ሁኔታ ለተሳፋሪው ክርስቶስ እንዲገለጥ የቢሮ ሰራተኛ ከሆንክ ለባለጉዳዮችህ ነጋዴ ከሆንክ ደግሞ ለደንበኞችህ መሪ ከሆንክ ለተከታይ ህዝብ ክርስቶስ እንዲገለጥ ያ የእግዚአብሔር ፈቃድ እንደሆነ የእግዚአብሔር መንፈሳዊ ዓላማ እንደሆነ ባለፈው ሳምንት አይተናል ክፍል ሁለት ፕሮግራማችን ዛሬ ይጀምራል እንግዲህ በክፍል ሁለት ከአራተኛው ነጥብ ጀምረን የምናይ ይሆናል እግዚአብሔር ለስራ አራት ዓላማዎች አሉት ብለናል ከአራቱ ዓላማዎች አንዱ መንፈሳዊ ዓላማ ነው በመንፈሳዊ ዓላማ ስር ሶስት ነገሮችን አይተናል አራተኛው ደግሞ ስራ አምልኮ ነው ስራ አምልኮ ነው ስራ አገልግሎት ነው እግዚአብሔር ስራን እንደ ገቢ ማስገኛ ብቻ ሳይሆን እንደ አምልኮ ስራን እንደ አገልግሎት እንድንተገብር ይፈልጋል ያን በምናደርግ ጊዜ የእግዚአብሔር መንፈሳዊ ዓላማ በህይወታችን ይፈጸማል ማለት ነው ስራን እንደ ኢኮኖሚ ብቻ እንደ ገቢ ማስገኛ ብቻ የምናይ ከሆነ እግዚአብሔር መንፈሳዊ ዓላማ በህይወታችን አይፈጸምም ማለት ነው በቆላሲስ 3 23 ላይ እንዲሁም በሮሜ 13 4 እስከ 6 ላይ ይሄንን ማየት እንችላለን የምናደርጋቸውን ማናቸውንም ነገሮች ለእግዚአብሔር ክብር እንድናደርግ ታዘናል አንድ ባለስልጣን እግዚአብሔር አገልጋይ እንደሆነ የእግዚአብሔር ቃል በሮሜ 13 ከ4 እስከ 6 ማየት እንችላለን ባለስልጣን ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነው ይላል በያዕቆብ 1 26 27 ንጹህ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ይህ ነው ይልና አንደኛ ወላጅ የሌላቸው ልጆች ባሎች የሞቱባቸውን ሴቶች የተቸገሩትን በችግራቸው መጠየቅ ስራ መልካም ስራ ንጹህ የሆነ ነውር የሌለበት በእግዚአብሔር አፊት ሞገስ ያለው አምልኮ ይህ ነው ይላል ሁለተኛ ላይ ምን ይላል በአለም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል እንግዲህ አምልኮ በቤተ ክርስቲያን ውስጥ ብዙ ሰዎች ዝማሬ እንደሆነ በቀጥታ ከዝማሬ ጋር አገናኝተው ያስባሉ ይናገራሉ እንደውም የተለመደ ነገር አለ አሁን ወደ አምልኮ እንሄዳለን ይላሉ ከዛ በፊትና ከዛ በኋላ ያለው እንደ አምልኮ እስከማይታሰብ ድረስ አንዳንድ ልምምዶቻችን አምልኮን በቀጥታ ከዝማሬ ጋር ብቻ አገናኝተን እንድናስብ ተደርገናል ይሄ ስተት ነው በጣም ስተት ጸያፍ ስተት ነው ስተት ብቻ ሳይሆን እግዚአብሔር ቃል የሚለን እንግዲህ በቤተ ክርስቲያን ውስጥ የሚደረጉ ልዩ ልዩ አምልኮዎች አሉ ከነዛ መካከል አንዱ ዝማሬ ነው ዝማሬ ዋናው አይደለም ብቸኛውም አይደለም አንዱ ነው አንዱ ነው ይልቁንም ዋናው በያዕቆብ 1 26 27 የተጻፈልን ንጹህ ነውር የሌለበት በእግዚአብሔር አብፊት ሞገስ ያለው አምልኮ መልካም ስራ እንደሆነ ይናገራል ኑሯችን እንደሆነ ምልልሳችን እንደሆነ ተግባራችን እንደሆነ ግንኙነታችን እንደሆነ አስተሳሰባችን እንደሆነ ይህንን በዚያ ክፍል ላይ እንመለከታለን በዓለም ከሚገኝ እድፈት ሰውነትን መጠበቅ ቢሮ ላይ ካለ እድፈት ሰውነትን መጠበቅ እሱ ነው ንጹህ አምልኮ። እግዚአብሔር በሥራህ እንድታመልከው በስራሽ እንድታመልኪው ይፈልጋል ቢሮ ውስጥ ምንድን ነው በዓለም የሚገኝ እድፈት ቢሮ ውስጥ ያለ እድፈት ምንድን ነው የእግዚአብሔርን መልክ የሚያበላሽ እድፈት ምንድን ነው የእግዚአብሔር ምሳሌ እንዳንሆን የሚከለክል እድፈት ምንድን ነው ክርስቶስን እንዳንመስል የሚከለክል እድፈት ምንድን ነው የእግዚአብሔርን ቃል እንድንቃረን የሚያደርግ እድፈት ምንድን ነው ለሌሎች ምሳሌ እንዳንሆን የሚከለክል መንፈስ ቅዱስን የሚያሳዝን የእግዚአብሔር ደስታ በእኛ ላይ እንዳይሆን የሚከለክል ቢሮ ውስጥ ያለ እድፍ ምንድን ነው በዓለም ከሚገኝ እድፈት ሰውነትን መጠበቅ ይሄ ንጹህ የሆነ ነውር የሌለበት አምልኮ በእግዚአብሔር ፊት ይህ ነው ይላል ምንድን ነው ምናልባት ማዳላት ይሆን ውሸት ይሆን ሙስና ይሆን ሰውን በአግባቡ ያለማስተናገድ ይሆን የሰውን መብት በገንዘብ መሸጥ ይሆን ፊት አይተን ዘር አይተን ለሰዎች ያልተገባ ተመጣጣኝ ያልሆነ አገልግሎት መስጠት ይሆን ቢሮ ውስጥ ያለ እድፈት ምንድን ነው በዓለም የሚገኝ እድፈት እኛ ክርስቲያኖች የእግዚአብሔር መንፈሳዊ ዓላማ አይደለም ብለን ልንቃወመው ራሳችንን ልንጠብቅ የሚገባን በዓለም እድፈት ምንድን ነው እኛ ነጋዴዎች ሌሎቹ ከሚያደርጉት ራሳችንን ልንጠብቅ የሚገባን በዓለም የሚገኝ ድፈት ምንድን ነው ሚዛን ማሰር ይሆን 99 ኪሎን መቶ ኪሎ ያለማለት ይሆን ከሚገባን በላይ ዋጋ ያለመጨመር ይሆን የተበላሸ ነገር የማያገለግል ነገር የሚጎዳ ነገር ምግብ ይሁን መድኃኒት ይሁን ምርት ይሁን አገልግሎት ይሁን ለሰዎች ያለመስጠት ይሆን በዓለም የሚገኝ ድፈት ሌሎች የሚያደርጉት ነገር ግን ተገቢ አይደለ ነገር ምንድን ነው ከሱ ራስን መጠበቅ ንጹ የሆነ አምልኮ እሱ ነው ይለናል የእግዚአብሔር ቃል ስራ አምልኮ ነው ስራ አገልግሎት ነው አገልግሎት እግዚአብሔርና ሰውን መጥቀም ነው እግዚአብሔርና ሰውን የምንጠቅመው ቤተ ቤተክርስቲያን ብቻ አይደለም መድረክ ላይ ብቻ አይደለም ጎረቤቶቻችን ላይ ቢሮአችን ላይ መንገድ ላይ ትምህርት ቤት ውስጥ የተለያዩ ሰዎችን እንጠቅማለን ሰዎችን እናገለግላለን ስራ አገልግሎት ነው ራስን መጥቀሚያ ብቻ አይደለም ራስን ማሳደጊያ ብቻ አይደለም የራስን ፍላጎት ጥያቄ መመለሻ ብቻ አይለ። የሌሎችን ፍላጎት ጥያቄ መመለሻ እንጂ ሌሎችን መጥቀሚያ እንጂ የሌሎችን ሸክም የምንጋራበት ወይም የምናሳርፍበት እንጂ ስራ አምልኮ ነው አምልኮ ነው ስራ እግዚአብሔር ከሰኞ እስከ አርብ እንደፈለግን ሆነን ገበያ ላይ እንደፈለግን ሆነን ንግዳችን ላይ እንደፈለግን ሆነን ቢሮችን ላይ እንደፈለግን ሆነን እግዚአብሔር በሰጠን ቦታ የመሰለንን የፈለግነውን አድርገን መንፈስ ቅዱስን እያሳዘንን ሰዎችን እየጎዳን ባልንጀራችን እንደራሳችን መውደዳችንን ሳንገልጥ ቀርተን በሳምንት አንድ ቀን መጥተን ቤተ ክርስቲያን ውስጥ አይናችንን ጨፍነን ጥሩ ልብስ ለብሰን እጃችንን አንስተን በሚያምሩ ቃላት በእግዚአብሔር ፊት የምናደርገውን በዜማ የሚንጎደጎድ ዝማሪያችንን ሳይሆን እግዚአብሔር ከዚ በፊት የሚፈልገው ተግባራችን ስራችንን ነው ኑሯችንን ነው ብርሃን የሚሆን ኑሯችንን ነው እግዚአብሔር የምናቀርበውን ዝማሬ ሳይሆን ቤተ ክርስቲያን ውስጥ የምናቀርበውን ጸሎት ሳይሆን አድናቆት ሙገሳ ሳይሆን ማቅረቢያውን ያያል ይሄ ዝማሬ የሚፈልቅበትን በዓለም ከሚገኝ እድፈት ያልጸዳውን ልባችንን እግዚአብሔር ይሃያል ይሄን ብዙ ጊዜ ተናግር ያለው በጣም የምትወዱት ምግብ ምንድን ነው ደስታ የሚሰጣችሁ ሰሞኑን ወደ ሆሳና ሄጄ ነበር ሆሳና ሄጄ በጣም ደስ ከተሰኘሁበት ነገር አንዱ ምንድን ነው እኔ የምወደው ምግብ መጀመሩን በሆቴል ሰማሁኝ ያም አተካና ነው አተካና እኔ ተወልጄ ባደኩበት ማህበረሰብ የሚወደድ ባህላዊ ምግብ ነው ያን ምግብ ሄጄ በልቼ በጣም ደስታ አገኘሁኝ እግዚአብሔርም ዝማሪያችንን አገልግሎታችንን ቸርች ውስጥ ያለንን ጉድ ጉድ ላይቀበለው ይችላል ዋጋ ሊሆን ይችላል የእግዚአብሔርን ደስታና በረከት ሳይሆን የእግዚአብሔርን ሐዘን የሚያመጣ ሊሆን ይችላል ለምን ማቅረቢያውን እግዚአብሔር ስለሚያይ አቤልና ቃይል ምስዋት አቀረቡ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል ለምንድን ወደ ቃየልና ወደ መስዋዕቱ ያልተመለከተው ካላችሁ ብራውያን ላይ ስትመለከቱ ልቡ ውስጥ ችግር ነበረ እግዚአብሔር መስዋዕቱን እንዳይቀበል ወደ እርሱ እንዳይመለከት የሚያደርግ ችግር ነበረ እግዚአብሔር የሚቀርበውን ብቻ ሳይሆን ማቅረቢያውን ያያል እግዚአብሔር መሰዊያውን ብቻ ሳይሆን ልባችንን ያያል እግዚአብሔር ዝማሪያችንን ብቻ ሳይሆን ከሰኞ እስከ አርብ የነበረንን ህይወት ያያል ስራ ያያል ብርሃን የሆነ እንደ እግዚአብሔር ፈቃድ እግዚአብሔር መልክና ምሳሌ የተገለጠ ተግባራችንን እግዚአብሔር ያያል እሱ ይስበዋል እሱ ያስደስተዋል እግዚአብሔርን ቀልብ እግዚአብሔርን ልብ የሚስበው ከዝማሪያችን በላይ ኑሯችን ነው ከስብከታችን በላይ ኑሯችን ነው ቤተ ክርስቲያን ውስጥ ካለን ስጦታ በላይ የተሰጠ ህይወታችን ነው እግዚአብሔርን የሚስበው የእግዚአብሔርን ፊት ፈገግ የሚያደርገው ከሰኞ እስከ አርብ ያለው ህይወታችን እንጂ የእሁድ የቤተ ክርስቲያን ተግባራችን አይደለም የእግዚአብሔር መልክ እግዚአብሔር ምሳሌ በአምልኳችን ውስጥ እንዲገለጥ እግዚአብሔር ይፈልጋል ስራ አምልኮ ነው ስራ አገልግሎት ነው አምስተኛው እግዚአብሔር በስራ ውስጥ መንፈሳዊ ዓላማ አለው ስንል አምስተኛው ስራ የኃጢአትን ከርስ እርግማን የምንሰብርበት መሳሪያ ነው እግዚአብሔር መቼም ይሁን የትም በምንሰራው ስራ ኃጢአትን የሚቃወም ከኃጢአት ጋር የማይተባበር የኃጢአትን እርግማን የኃጢአትን ከርስ የሚሰብር ማንነት እንድንገልጥ የእግዚአብሔር ፈቃድ ነው ለዚህ ነው ቅድም ባነበብ ነው በኤፌሶን ሁለት አስር ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠረን ይላል ይሄ በጣም ሲሬስ ጉዳይ ስለሆነ መልካሙን ስራ የወደቀውን አዳም በትንሣኤው ኃይል በአሸናፊው በክርስቶስ ሕይወትና ማንነት ስራን በመከወን የኃጢአትን ኃይል እርግማን ከርስ እንድንሰብር ይሄ እግዚአብሔር መንፈሳዊ ዓላማ ነው እዚህ ምስል ላይ ተመልከቱ እዚህ የምታዩት ፎቶ ፖሊስና ህብረተሰብ ላይ ምናልባትም ከአምስት ዓመት በፊት የቀረበ ነው ይሄ የምታዩት ፎቶ እዚሁ መዲናችን አዲስ አበባ ውስጥ ጅብ አድ ነው ይዘው የጅብን ስጋ ለልኳንዳ ቤት የበሬ ስጋ ነው የበግ ስጋ ነው ብለው የሚያቀርቡ የተደራጁ ወጣቶች እጅ ከፍኝ ተይዘው እያሳዩ ነው ብዙ ነገር እንሰማለን የአህያ ስጋ የጅብ ስጋ የፍየል ስጋ ተብሎ ይሸጣል እኔ አንድ ጊዜ ከሐዋሳ ወደ ማይጨው የዛሬ ምናልባት 17 ዓመት ሐዋሳ በምኖር ጊዜ ለአገልግሎት ወደ ማጨው በቲም እንሄድ ነበረ ከሐዋሳ ተነስተን ዝዋይ ደረስን ዝዋይ የደረስንበት ቤት ቁርስ መብላት ነበረብን እንግዲህ እኔ ስጋ ላይ ብዙ ጎበዝ አይደለሁም ከእኔ ጋር ደግሞ በጣም ጎበዝ ስጋ የሚወዱ ልጆች ነበሩ ቁርስ ቀረበ እንግዲህ የቀረበው ስጋ ትንሽ ከተለመደው ስጋ ጠቆር ያለ ለየት ያለ ነበረ ደግሞም በጣም ተለቅ ያለ ነበረ እና እኔ ብዙ አልበላሁም ከኔ ጋር ከነበሩት አንድ ሁለቱ በጣም እንጆ እያደረጉ ይበሉ ነበረ ይገርባችኋል ማይጮ ሄደን አገለገልን ተመለስን ከተመለስን ከሁለት ሳምንት በኋላ ፖሊስና ህብረተሰብ ላይ ያንን ቤት አየሁት ማለት ነው ምን ሆኖ ካላችሁኝ አንድ የመናኸሪያ ረዳት ወደዚያ ቤት ቁርስ ሊበላ ዱሎት ሊበላ ይሄዳል ቤት ሲደርስ ቤት ይቀርብ የነበረው ያ ሁሉ ሰው የሚጋፋ ሚሻማ ዱለት የሚበላ ሰው የሚበላው የስጋ የበሬ ስጋ አልነበረም ሁለት አህያ ታርዶ የአህያ ጭንቅላት ከሽንት ቤቱ አጠገብ ላይ ተጋድመዋል በሌላ ስራ ቢዚ ሆነው ይመስለኛል ረስተውት ሌላ ስራ ላይ ገብተዋል ይሄ ልጅ በጠዋቱ በልቶ ጉዞ ሊጀምር ወደዚያ ቤት ሲሄድ ሽንቱ ይመጣል ወደ ሽንት ቤት ሲዞር ሁለት የህያ ጭንቅላት እዚያ ጋር ያያል ምንም አላለም ሮጦ ከዚያ ቤት ይወጣል ፖሊስ ጋር ይሄድና ሪፖርት ያደርጋል ፖሊስ ይመጣል እጅ ከፍንጅ ይያዛል ያ ቤት ፎቶ ይነሳና ፖሊስና ህብረተሰብ ላይ ይቀርባል ማለት ነው ሳየው ቤቱ እኛ የበላንበት ቤት ነው ይገርማችኋል ሳልዋሽ ለአንድ ሳምንት ያህል በጣም እየቀፈፈኝ እየተጨነቅኩ ያሳለፍኩበት ጊዜ ትዝ ይለኛል ይህን መሰል ተግባር በሀገራችን ዛሬ ዛሬ በጣም እየተለመደ መጥቷል ስራ ኃጢአትን የምንለማመድበት እንጂ የኃጢአትን ከርስ እርግማን የምንሰብርበት የመሆኑ ጉዳይ በጣም ጥያቄ ውስጥ ገብቷል በርካታ ሰዎች ከዚህ የተነሳ የበሬ ያልሆነን ስጋ የበሬ ስጋ ብለው ይሸጣሉ ክርስቲያኖች ጨምሮ ማለት ነው ቡቲክ ስትሄዱ ደረጃ ሶስትን ደረጃ አንድ ነው ብለው ይሸጣሉ ጌታን እያሉ የጌታን ስም እየጠሩ ማለት ነው አምስት መቶ ብር የማይሸጥ እቃ አምስት መቶ ብር ይሸጣሉ ጌታን አያዋጣኝም እያሉ ያመጣሁት እንደዚህ ነው እያሉ አልሸጥም ማለት ይችላል ግን የጌታን ስም እየጠሩ ኃጢአትን እየተለማመዱ ይሸጣሉ ዘጠና ስምንት ኪሎን መቶ ኪሎ ነው ብለው ይሸጣሉ ጌታን እያሉ ቅቤውን ይሁት ቡላውን ይሁት እህሉን ይሁት ገበያ ላይ ነገሮች ይሁ ሰዎች ያጭበረብራሉ ኃጢአትን ይለማመዳሉ እግዚአብሔር በስራ ውስጥ ካሉት አምስተኛው መንፈሳዊ ዓላማ የኀጢአትን እርግማን መስበር ኃጢአትን መቃወም ኃጢአትን መግለጥ ኃጢአትን አለመተባበር ጽድቅን መለማመድ ጽድቅን በማድረግ እግዚአብሔርን ማክበር እግዚአብሔርን ማምለክ እግዚአብሔርን ማንገስ የእግዚአብሔርን መልክ መግለጥ የክርስቶስን ባህሪ መግለጥ ሲሆን ብዙዎች ቅቤ ውስጥ ሙዝ ይጨምራሉ ማር ላይ ስኳር ይጨምራሉ በጣም የሚገርማቸው አይብ ላይ የበቆሎ ዱቄት ይጨምራሉ እርጎ ላይ የበቆሎ ዱቄት ተመጥቶ ይጨምራል ይሸጣል እርጎ ያልሆነ እርጎ እርጎ ነው ብሎ መሸጥ ኃጢአት ነው ኃጢአት ነው ሥራ እንድንሰራ ሳይሆን መልካም ሥራ እንድንሰራ የእግዚአብሔር ፈቃድ ነው ለምሳሌ ሴተኛ ዳሪነት ሥራ ነው ብሎ ሊነሳ ይችላል አንድ ሰው ሥራ ሊሆን ይችላል ግን መልካም ሥራ አይደለም በኢትዮጵያ ፓርላማ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ሌብነት ሥራ ነው እስካልተያዘ ድረስ ብለው ነበር የእግዚአብሔር ቃል ግን እንደዛ አይልም የሀገር መሪ ይበል ልምምዳችን ይበል እኛ የምንፈልገው ምንወደው እንደዚያ ይሁን የእግዚአብሔር ቃል ስራን በእግዚአብሔር መንገድ እንድንመራ እግዚአብሔር መልክና ምሳሌ የምንገልጥበት እንዲሆን ኃጢአትን ለማመድበት ሳይሆን ጽድቅን ምንንለማመድበት እንዲሆን የእግዚአብሔር ፈቃድ ነው ፈቃድ ነው ድርጅት ያላችሁ አልኮል የምትሸጡ ወጣት ሴቶችን በጣም አጭር ጉርድ አልብሳችሁ ካፍቴሪያችሁ ላይ ገቢ ለማግኘት ፎቅ ለመስራት ብዙ ጥቅም ለማግኘት በጣም ገና ለጋ ላይ የሆኑ ልጆችን ለተለያየ ነገር አሳልፋችሁ ሰጥታችሁ በዛ ለመበልጸግ የምታስቡ እንድትሰሩ ብቻ ሳይሆን መልካሙን ስራ እንድትሰሩ እግዚአብሔር ይፈልጋል ኃጢአት የሚለማመድበት ተቋም ድርጅት ቢሮ እግዚአብሔር እንዲሆን አይፈልግም መልካሙን ስራ እንድናደርግ እግዚአብሔር ይፈልጋል በጣም አዝናለሁ አንዳንድ ጊዜ መንገድ ሲሄድ አስፓልት እየሰሩ መንገድ እየሰሩ ገና ሳይጨርሱ በማሽን ይቆፍሩታል ለምን የተቆፈረ ቦታ ከሌለ ውሃ አይረጋም ውሃ ካረጋ አስፓልቱ አይቦረቦርም አስፓልቱ ካልተቦረቦረ የሚቀጥለው አመት ስራ አያገኙ ስለዚህ ሳይጨርሱ እዛው ይቆፍሩታል ጠግኑ ተብሎ አልፎ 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 ይዘላሉ ይሄን አድርገን አጭበርብረን ተስማምተን እንሰራለን እናሳምራለን ብለን የፈረምነውን ፊርማ የገባነውን ቃል በዓለም አክበር የምናገኘው ገንዘብ በረከት አይደለም ኃጢአትን ነው እየተለማመድን ያለ ነው ኳሊቲ ኮምፕሮማይዝ እናደርጋለን በግንባታዎች ላይ ሬሾ እንቀንሳለን ሲሚንቶ እንቀንሳለን ብረት ኳሊቲ እንቀንሳለን ያልነውን ያህል ሰዓት ስራ ላይ መዋል ይከብደናል ይሄ ከእግዚአብሔር መንፈሳዊ ዓላማ ውጪ ነው ስድስተኛውና የመጨረሻው በመንፈሳዊ ዓላማ ስር ስራ እግዚአብሔርን የምናከብርበት እግዚአብሔር የምናስከብርበት መንገድ ነው መሳሪያ ነው እግዚአብሔር በስራ ይከበራል በስራችን ይዋረዳል እግዚአብሔር ስም እግዚአብሔር ሊከበር እግዚአብሔር ሊዋረድ ይችላል አንድ የጥብቃ ሰራተኛ በስራው እግዚአብሔርን ሊያስከብር ይችላል እግዚአብሔር ሊያዋርድ ይችላል አንድ የጉልት ቸርቻሪ በሥራዋ እግዚአብሔር ሊከበር ይችላል በስራው እግዚአብሔር ሊሰደብ ይችላል አንድ የቤት ውስጥ ሰራተኛ በሥራዋ እግዚአብሔር ሊከበር ይችላል አንድ የግብርና ባለሙያ አንድ አትክልተኛ በስራው እግዚአብሔር ሊከበር ይችላል በስራው እግዚአብሔር ሊሰደብ ይችላል በአንዲያ ቆሮንቶስ ምራፍ 10 ከቁጥር አንድ ላይ ማናቸውንም ነገር ለእግዚአብሔር ክብር አድርጉት ተብሎ ተጽፏል ባለስልጣን ሆነህ እግዚአብሔር እንድታስከብር እግዚአብሔር ይፈልጋል ባለሀብት ሆነህ እግዚአብሔር ግቡ ባለሀብት መሆን አይደለም ግቡ ባለስልጣን መሆን አይደለም እግዚአብሔርን ማስከበር እንዲሆን እግዚአብሔር ሐሳብ ነው እግዚአብሔርን ማሳየት እግዚአብሔርን ማግነን ፈጣሪህን ባለቤቱን የሰጠህን ክብር ቢኖር ባለጠግነት ቢሆን ሁሉ ከእርሱ መሆኑን አውቀ አንተ ዝቅ ብለ እግዚአብሔር እንድታሳየው እግዚአብሔር እንድታስከብረው የእግዚአብሔር ከመሆንህ የተነሳ የሆነልህ እንደሆነ ከቸርነቱ የተነሳ የሆነልህ እንደሆነ ዳገቱን እንድትወጣው እሱ ጉልበት እንደሆነ እንደዚያ ሰርተህ እንድታገኝ እሱ እውቀት ጥበብ እንደሰጠህ ተቀባይነት ሞገስን እግዚአብሔር እንደሰጠህ እግዚአብሔር እንዲከበር እግዚአብሔር እንዲታይ እግዚአብሔር እንዲጠራ እግዚአብሔር ስም እንዲገንን ያ እግዚአብሔር ዓላማ ነው ብዙ ሰዎች ባለሀብት ከሆኑ በኋላ ራሳቸውን ያሳያሉ ባለስልጣን ከሆኑ በኋላ ከቁልቁለት ከገጠር ከወጡ በኋላ ከትንሽ ህይወትና ታሪክ ከወጡ በኋላ ቤታቸው ሲሞላ ኪሳቸው ሲሞላ የሚያምር ቤት ውስጥ ጥሩ መኪና ሲነዱ አካውንታቸው በብዙ ገንዘብ የተሞላ ሲሆን አይፈለጉ የነበሩ የማይታጀቡ የነበሩ ሰዎች አጀብ ሲጀምራቸው የሚፈልጋቸው ሰው ሲበዛ ውሏቸው ሲቀየር በእግዚአብሔር ላይ ማደግ ይጀምራሉ እግዚአብሔርን መሸፈን ይጀምራሉ እግዚአብሔርን መከለል ይጀምራሉ እግዚአብሔርን መቅደም ይጀምራሉ እግዚአብሔር በስራ ውስጥ መንፈሳዊ ዓላማ አለው። መንፈሳዊ ዓላማ ስድስተኛው እግዚአብሔርን ማስከበር ነው በሰማያት ያለውን አባታችሁን እንዲያከብሩ እግዚአብሔር እንዲከበር እግዚአብሔር ይፈልጋል በምንሰራው በየትኛውም ስራ እግዚአብሔር እንዲከበር አብርሃም በደረሰበት ባለጠጋ ነው አብርሃም በደረሰበት ድንኳን ይሰራና እግዚአብሔርን ያከብር እግዚአብሔርን ያሳይ እግዚአብሔርን ይጠራ ነበረ አንተነህ ይል ነበረ ያ ማንነት ያሰብእና በእኛ ውስጥ እንዲኖር እግዚአብሔር ይፈልጋል ሁለተኛው አላማ እግዚአብሔር አራት አላማዎች አሉት በስራ ውስጥ አንደኛው መንፈሳዊ አላማ ነው በመንፈሳዊ አላማ ስር ስድስት ነጥቦችን አይተናል ሁለተኛው አላማ ኢኮኖሚያዊ አላማ ነው ይህንን ብዙዎቻችን የምናቀው የምንለማመደው የምንኖረው የማንስተው የማንዘነጋው ነገር ነው እግዚአብሔር ሰርተን እንድናተርፍ ይፈልጋል እግዚአብሔር በስራ የጨመርን ያደግን የበዛን እንድንሄድ እግዚአብሔር ይፈልጋል ኢኮኖሚያችን እንዲያድግ እግዚአብሔር ይፈልጋል ብዙ አቅም ኢኮኖሚያዊ አቅም እንዲኖረን እግዚአብሔር ይፈልጋል በዘፍጥረት ፍጥረት አንድ 26 በተለይ 27 እና 28 ላይ እግዚአብሔር የሰው ልጅ ከፈጠረ በኋላ ባረከው አላወጣበት ምን ብሎ ብዙ ተባዙ ምድርን ሙሏት ከዛስ ግዟትም አለ ማለት ነው ይሄ ብዙ ተባዙ የሚለው ፕሮዳክቲቪቲን የሚያሳይ ነው ውጤታማነትን ፍሬያማነትን መጨመርን እያደጉ መሄድን የሚያሳይ ነው አንዳንድ ሰዎች ይሄ ብዙ ተባዙ ምድርን ሙሏት ግዟትም የሚለው በልጅ ወይም በቤተሰብ በፋሚሊ ሳይዝ ብቻ እንደሆነ ያስባሉ ያምናሉ ትክክል አይደለም በመጽሐፍ ቅዱሳችን ውስጥ አንዳንድ ክፍሎች ብዙ ትርጉም ያላቸው ክፍሎች አሉ ከነዛ መካከል አንዱ ይሄ ነው ይሄ ቢ ፕሮዳክቲቭ ማልቲፕላይ ነው የሚለው ውጤታማ መሆንን መብዛትን የሚያሳይ ነገር ነው ፍሬያማ መሆንን መብዛትን የሚያሳይ ክፍል ነው አንደኛው ልክ ነው በቤተሰብ ቁጥር ሊሆን ይችላል ሁለተኛው ግን በስራ ውጤታማ መሆን በኢኮኖሚ መጨመር ማደግን መብዛትን የሚያሳይ ክፍል ነው እንግዲህ ገና ከዘ ፍጥረት እግዚአብሔር መንፈሳዊ ዓላማ አለው በስራ ላይ ኢኮኖሚያዊ ዓላማ አለው ፕሮዳክቲቭ እንድንሆን ማልቲፕላይ እንድናደርግ እግዚአብሔር ይፈልጋል ይሄ የእግዚአብሔር ዓላማ ነው የእግዚአብሔር ፈቃድ ነው በነገራችን ላይ እንድናተርፍ እግዚአብሔር ይፈልጋል የትርፍ ዓላማ ግን ሁለት ነው አንደኛው ስራ አገልግሎት ነው ብለናል አገልግሎታችን ካላተረፍን ስለማይቀጥል አገልግሎታችን እንዲቀጥል እግዚአብሔር እንድናተርፍ ይፈልጋል